ይሄን ነው ሁሉ ዝግጅት ካደረግን በኋላ ያው ጣላት ወደ በተለይ የሰሜን ወሎን አካባቢዎች ያካለለ ሲመጣ ጣላት በፍጹም መሻገር የለበትም የሚል እምነት ይዘን ነው ትግል ያደረግን። ይሄን ስናደርግ የመጀመሪያው የነበረው ምንሻ ብቻ ነው። ምንሻና የኛ የመደበኛ ፖሊስ የኛ አድማ ብተና ኃይሎች ብቻ ነው የነበሩት። በኋላ ልዩ ኃይል ተጨመረ። ልዩ ኃይል ተጨመረ። ይሄን ኃይል በአግባቡ በሎጂስቲክስም በተለያየ መንገድም በሐሳብም በሞራልም በመደገፍ በዚህ ግንባር ጣላት ያንን ቦታ ተሻግሮ የኛን መሬት እንዳይረግጥ ለማድረግ የሚያስችሉ የቅድመ ዝግጅት ስራዎችን መሰረት አድርገን ስራ ነው ለመስራት የተሞከረው። ይሄን ስናደርግ ከኋላ ያለውን ህዝብ የሞቢላይዜሽን ስራ እየሰራን ጭምር ያነቃን ጭምር ጣላት እየመጣ ነው ይላል። ለዚህ የሚሆኑ ደግሞ አደረጃጀቶች ሰርተናል። ህዝቡ እንዲደራጅ ህዝቡ ተደራጅቶ ችግር ቢያጋጥም እንኳን እንዳያጋጥም እንስራ ካጋጠመ እንኳን እንዴት ቀኝና ግራ ቦታ ይዘን ጣላትን መውጫ መግቢያ እናሳጣዋለን ብለን ፕላን አድርገን እሱን በተደጋጋሚ ካመራሮቻችን ጋር እየተነጋገርን ሰርተናል። በነገራችን ላይ ይሄ በኋላ መጣበታለው በተሟላ ሁኔታ ተግባራዊ ያደረጓሉ ደግሞ ባል ነው መጠን ያልሆናል። ይሄ ተገማሽ የጣላት እንቅስቃሴ ነው ነበር። ይሄ ተገማሽ የጣላት እንቅስቃሴ ነበር በመሆኑ መደናገጦች ነበሩ። ያልተገመቱ ያልታሰቡ እንቅስቃሴዎች ስለነበሩ ማለት ነው። ነገር ግን ይሄን በጎን ለጎን እየሰራ ነበር። እዛ ግንባር ይሄን እያደረግ ከኋላ ደግሞ በህዝብ ደረጃ ቀሪው አመራር ይሄን እየሰራ ነው የነበረው። ይሄ ትግል እየተደረገ በኋላ የጣላት ወደ 2 ኮር የሚሆን ወደ 9 ክፍለ ጦር የሚሆን ከ20 ሺህ በላይ ሰራዊት ነው ያሰለፈው በነገራችን ላይ በዚህ ግንባር ማለት ነው። ይሄን አሰልፎ ስለነበረ የኛ የተሰለፈው ምንሻ ነው። በኋላ የልዩ ኃይል አባላት በኋላ ላይ ደግሞ የኮማንዶ አባላት አንድ ሻለቃ መቶን እሷ ተጨምራን ነው ያ ሁሉ ትግል ሲደረግ የነበረው ማለት ነው። እና 20 ሺህ ሰራዊት በእነዚህ ኃይሎች ነው እንግዲህ ለቀናት የተመከተው ደብረዘቢጥ ላይ የተመከተው በእነዚህ ኃይሎች ነው። በነገራችን ላይ ጣላት ከተመታባቸው ቦታዎች ጣላት የጣላት ኃይሎች አግንተን እንደነገሩን የት ነው የተመታችሁ ብለን ስናነሳላችሁ በተለይ በዚህ ግንባር የመጡት የመጀመሪያው ድልብ ነው ብለው ያነሳሉ። የመጀመሪያው ሁለተኛው ደብረዘቢጥ ነው ብለው ያነሳሉ። እንግዲህ እንዳልኳችሁ ቅድም ባልኳችሁ ኃይሎች ብቻ ነው እኛ የመከላከል ነው እሱ ለማጥቃት ነው የሚመጣው። በቀን እስከ 9-10 ጊዜ ለማጥቃት ይመጣል። ያ ሁሉ ጣላት እየተመታ ነው የሚመለስ የነበረው። በኋላ ላይ ፋኖች ተጨምረዋል። በኋላ ከየዞኑ የመጡ ምንሻዎች ጭምር ተጨምረዋል። በኋላ ሁኔታው እየሰፋ ሲሄድ ማለት ነው። ስለዚህ እዚያ ቦታ ላይ ጥሩ የመከላከል ስራ ነው የተሰራው። ጣላትን የማዳከም ስራ የተሰራበት አንዱ ትልቁ ቦታ ደብረዘቢጥ ነው የነበረው። ስለሆነም ያ ፍለፊት እየተሰራ ከኋላ ደግሞ ቀድም ያልኳችሁ ስራ ያለማቋረጥ ነው። በስንቅ ዝግጅትም በትጥቅም በሌሎችም ጉዳዮች ከኋላ ስራዎች እየተሰሩ ነው የቆዩት። ይሄ ሲሆን ከደብረ ታቦር አንስቶ ሌሎችም ከተሞች ደብረዘቢጥ ድረስ በመሄድ ትኩስ እንጀራ ለተዋጊ ሰራዊቱ ያቀርቡ ነበር። ትኩስ ቡና ለሰራዊቱ ይቀርብ ነበር። በነገራችን ላይ ወደ 5 የሚሆኑ የንፋስ መጫ ወጣቶች ጥይት ሲያቀብሉ ትኩስ ቡና ሲያቀርቡና ምግብ ሲያቀርቡ ምሽግ ላይ መስዋዕትነት የከፈሉ አሉ። እኒህ በታሪክ ስማቸው ሲዘከር ሊኖር የሚገባ ቤተሰቦቻቸው ሊከበሩ የሚገባ ልጆች ናቸው። መስዋዕትነት ተከፍሏል። ይሄ ከሆነ በኋላ ያው ጦርነት ውስጥ ነው ያለነው እንደምታውቁት። ጣላት ይሄን በር ሰብሮ ይሄን ደብረታቦርን እንዳልሆነ አድርጎ ባህር ዳር እንዳልሆነ አድርጎ ጎንደር እንዳልሆነ አድርጎ ረባብሾ የአማራን ህዝብ ሞራል ነክቶ ለመመለስ የሚያስችለኝ አንድ ትልቅ ቦታ አለ ብሎ ካሰባቸው ግንባሮች ይሄ ግንባር ነው የነበረው። ይሄ በመሆኑ ምክንያት ጣላት ከዛ በኋላ የኛን የኃይል አሰላለፍ እያየ ከፍተኛ የሆነ የኃይል ማሰባሰብ የአመራር ማሻሻል እንዲህ እያደረገ ትግል ነው ያደረገው። ያም ሆኖ ግን ደብረዘቢጥ ላይ ከፍተኛ መስዋዕትነት ነው የከፈለው። እንደውም ምን አለ ተብሎ ነው የነገሩን በኋላ ከተማራኪዎቹ የግንባሩ አዛዥ ምን አለ ብለው ነው የነገሩን፣ ዩኒፎርም ቀይሮ የሻቢያ ጦር ነው እየወጋን ያለው ብሎ ላለቀው ሪፖርት እንዳደረገ እየነገሩ ነው የነበረው። ምን ያህል ጠንካራ ውጊያ እንደነበረ ለማሳየት ነው እንግዲህ በእነሱ የእኛን ሰራዊት ንቀው የሻቢያን ሰራዊት ከፍ አድርገው ማለት ነው። እና በዚህ ቦታ በአግባቡ ከተመታ በኋላ ንብረት እንደ እየጫነ እንደሆነ ወደ ላሊበላ የሚሄድ በራሱ መንገድ የሚሄድ ኃይል እንዳለ ምናምን እየሰማን ባለንበት ሰዓት ያው ጦርነት ውስጥ እንደምታውቁት በትንንሽ ነገር ነው ዋጋ የሚከፈሉ። በትንንሽ ነገር ያ ሁኔታ ተፈጠረ። ጠላት እድል አገኘ። በበነገው ንፋስ መውጫ ለመያዝ በቃ ያው ንፋስ መውጫ ላይ እንደገና ትግል እንዲደረግ ተደርጎ ያው
ቦታው አመች አይደለም ግዢ ቦታ ስላልነበር ግዴታ ግዢ ቦታ ለማግኘት የኛ ሰራዊት ወደ ጉና መምጣት ነበረበት ወደ ጉና መጥቶ ወደ ጉና አካባቢ ገብተን ያው አነስተኛ ኃይል ስለነበረ በኋላ ላይ እነሱ ደግሞ የሞት ሽረት ያደረጉ ስለነበረ በተተኳሽም በሰው ኃይልም ጭምር ራሳቸውን እንትን ያደረጉ የመጡ ስለነበረ ሞራልም የነሱ ሰራዊት ሞራል ያገኘ ነው በእኛ በኩል ደግሞ የሞራል ችግሮች ነበሩ ስለዚህ ይሄ ሁኔታ ስለነበረ ተማሙቆ እየመጡ የነበረበት ሁኔታ ነው የነበረው ስለዚህ ይሄንን ሁኔታ ከጀርባ ከኋላ ይሄ ተገማቸው እንቅስቃሴዎች ስለነበሩ ምንም እንኳን በንፋስ መውጫ ላይ በተደረገው ውጊያ የክታክታክ ምናምን የሚባሉ አካባቢዎች አሉ በስተቀኝ በኩል ያሉ የንፋስ መውጫ አካባቢዎች እጅ ከፍተኛ ተጋድሎ ነው ያደረጉት ጥሩምባ የነፉ ሰራዊቱ ሲመጣ እነሱ በቀኝ በኩል ያለው ኃይል መጣልህ ይላሉ በጠላት ያያሳደሩ ተጽኖ በጣም ቀላል አልነበረም ከፍተኛ የሆነ ተጋድሎ አድርገዋል ከዛ በኋላ ግን ያው የኛን የመንግስትን ፖዚሽን ማየት ይፈልጋል ህዝቡ ምክንያቱም የመንግስትን ፖዚሽን አይቶ ነው ሊያግዝም የሚችለው መጥቶ ግን ጉና አካባቢ ያው ሁሉም አካባቢ እንዲታጠር ተደረገ የሰራዊት አቅማችንም ያደገ መጣ ይሄ ሰራዊት አቅማችን ያደገ በመምጣቱ ምክንያት ከፊት ለመመከተ ምድል ተገኘ ከጎንና ጎንና አንዳንዶቹ ከኋላም ጭምር ጣላት ማጥቃት ጀመሩ ማለት ይሄ በመሆኑ ጣላት ያሰበው ነገር አልሳካለ ወደ በመቀጠው አርጎ ወደ ላሊበላ ለመውጣት ከፍተኛ ጥረት አድርጓል ቀድም ባልኳችሁ በላይጋይንት በነገላ መስመር ለመውጣት ከፍተኛ ጥረት አድርጓል ወርታሽ ጋይንትም ለመሄድ ከፍተኛ ፍላጎት ነበረው በታች ሂዶ ገብቶ የወሎን ግንባር ለማወቅም ከፍተኛ ፍላጎት ነበር ነገር ግን እነዚህ ሁሉ ግንባሮች የሚያንቀሳቅሱት እንዳልሆነ ከፊት ለፊት ካለው ሰራዊት ልቅ የህዝቡ ተጋድሎ በጣም ከፍተኛ እንደሆነ አየ በተለይ ደግሞ በዚህኛው በስቴ ይሄ ምንድነው ጓሳው አካባቢ ያለው የጉናበየ ምድር የፋርጣ የስቴ ለዚህ አዋሳኝ የሆኑ ቀበሌዎች ከፍተኛ ተጋድሎ ነው ያደረጉት በተለይ ጉና መጀመሪያ የወጣውን ሰራዊት አፍነው እዛ በረዶ ውስጥ እንዲቆይ ያደርገው በረዶ በራሱ በሰራዊቱ ላይ ከፍተኛ ጉዳት እንዲያደርስ የሚያደርግ ስራ ነው የተሰራው በኋላ ላይ ደግሞ በተለይ ወደስቴ ቀጠና ያሉት ቀበሌዎች ተደራጅተው በራሳቸው ወረዳ አመራር ያገኙ ለቀናት ምሽግ ይዘው አንድ ግንባር ሆነው ተዋግተው በጠላት ላይ ከፍተኛ ድል አስገኝተዋል ጠላትን ወደ መጣበት መልሰዋል እሱ ብቻ አይደለም መስዋዕትነትም ተከፍሏል በነግራት ላይ የመጀመሪያው ቀን ሴት እንኳን አልቀረም ነበር ሲወጣ ማለት ነው በኋላ ላይ ነው ሴቶች ወደ ቤት ሄደው የስንቄምን ዝግጅት እንዲያደርጉ ወንድ የተባለ ግን ጥሩምባ እየነፋ ያዘውን ዞ እንዲገባ ተደርጎ በጠላት ላይ ያሁሉ ነገር ሆነ ከዛ ውጪ የትኛው ማካባቢ ያለ ህዝብና ሰው መረጃ በመስጠት የጠላትን እንቅስቃሴ በመከታተል ይሄዱበት ድረስ በመሄድ አንዳንዶቹ ደግሞ አመች ሲሆን ጥቃት በማድረስ ጠላትን በዚህ መልኩ መተናኮስ በመቻሉ ምክንያት ጠላት ከፊትም ከኋላም ሲረበሽ ያው ለዘጠኝ ቀን የመጣውን ጉዞ በአንድ ቀን ተመልሶ ሄዶ ደብረዘቢጥ ላይ እንዲያርፍ ሆኗል ማለት ነው። እንግዲህ ይሄ ህዝቡ ይሄን ባያደርግ ኑሮ ጠላት ያለ የሌለ ኮሮቹ ነው በዚህ ግንባር ያሰለፈው ያለ የሌለ ቁጥሩ ነው በዚህ ያሰለፈው 20 ሺህ ሰራዊት ማለት በጣም ቀላል አይደለም። ይሄን 20 ሺህ ሰራዊት 9 ክፍለ ጦር 1 መካናይዝድ ክፍለ ጦር አደራሽቶ ነው በዚህ ውጊያ የገጠመው ማለት ነው። የኛ ኃይል ደግሞ በዚያ ልክ አልነበረም። ነገር ግን ደግሞ የህዝቡ ተሳትፎ እንግዲህ አንድ ሰው 11 ሰው እስከ መግደል ድረስ የደረሰ ከዚህ በ3 4 5 ምናምን 2 1 የሚባለው እሱም ይቆጠራል። እስከዚህ ድረስ በመሆኑ የተመቸ ሁኔታ እንደሌለ ምቹ የህዝብ ሁኔታ እንደሌለ በመገንዘቡና በመረዳቱ ጠላት በአንድ ጊዜ ተወሮሮ ሂዶ ዛገባ ማለት ይሄ በነገራችን ላይ ምናስተላልፋቸው መልክቶች በተለይ ለጋይንት አካባቢ ህዝብ አይደርሱም ነበር በምን ምክንያት በዳታ ምክንያት ማለት እንጂ የጋይንት ህዝብ እዚህ ምናስተላልፈው መልክ እዚያ ቢደርሰው ዶ አንድ ሰው ተመልሶ እዛ ቦታ አይገባም ነበር ነገር ግን ደግሞ የዳታ ችግር ስለነበረ እኛ ስንገባ ነው ያወቀ እንጂ ምንም ሌላ ሲወጡም የተለመደ እንቅስቃሴ ነው የሚመስለው ለሱ ማለት ስንገባ ነው በኋላ ቢቆረቆር ምንም አልሆነም ዙሮ ዙሮ የህዝብ ተሳትፎ እጅ ከፍተኛ ነው የነበረው በየመስመሮቹ በየኬላዎቹ በኋላ ላይ አንዳንድ ብልሽት የነበረው ቢሆንም ወጣቶቹ የሰሩት ገድል የደብረታቦር ወጣቶች ከተማው ውስጥ ጠላት ሰርጎ እንዳይገባ የሰሩት ስራ መቼውን ታሪክ የሚረሳው አይመስልም። በዚህ ውስጥ አንዳንድ ብልሽ የሆኑ ሰዎች ይኖራሉ የራሳቸውን ፍላጎት ለማንጸባረቅ ጥረት ያደርጉ በፍጹም የነዚህ ሰዎች ችግር የነዚያን ወጣቶች መስዋዕትነትና የነዚያን ወጣቶች ተጋድሎ በታሪክ ሊሸፍነው አይችልም።
በታሪክ ሊሸፍኑ አይችል ተዘርፎ ሊሄድ የነበሩ መሳሪያዎችን የመንግስት ሀፍት ተጋድለው ያስቀሩ የስቴ የልጫ ቀበሌ ወጣቶችና ናሪዎች ታሪክ ማንንም ሰው በምንም ሊሸፍኑ አይችል እነዚህ ሁሉ ጣላት እንዳይወጣ እንዳይገባ ጣላቱ እንደልቡ እንዳይሆን አድርገውታል ማለት ነው። ስለሆነም ጣላት ከኋላ ደጀን የሆነ ነገር ከለለው እንደልቡ ሊንቀሳቀስ እንደልቡ ሊያደራጅ እንደልቡ ሊወጣ ሊገባ እንደልቡ የቅኝት ስራ ሊሰራ አይችልም። ይሄ ለማድረግ የማይችል በመሆኑ ምክንያት ጣላት በዚያልክ ተመቶ ይወጣበት ሁኔታ ነው ያለው። ክፎች ያው መቼም ክፉናቸውና በተለይ አማራ ህዝብ እንደ ህዝብም ወገን እንዳይኖረው ይሰራሉ። ይሄን አጀንዳ ደግሞ ተቀብለን ምን ተቀመውኛ ነው እነሱ የመስራታቸው አይደለም ይደንቅ እኛ የጠላትን አጀንዳ ወስደን ሳንመረምር የጠላትን ሐሳብ መድገማችንና እሱን ተግባራዊ ለማድረግ መሞከራችን ነው ትልቁ በሽታ ብየም ወስደው ነው ማለት ነው። እኛ አጀንዳ ሰጪዎች መሆን ሲገባን ሁሉ ጊዜ አጀንዳ ተቀበሉ። ግን ኦኬ በመማርስ ከሆነ ከብዙዎቹ ኢትዮጵያውያን ያልተናነሰ የተማረ ማህበረሰብ ያለው እዚህ ህዝብ ውስጥ ነው። በታሪክም ለሀገር ድርሻ በማበርከት ልክ እንደሌሎቹ ብሔር ብሔረሰቦች ብዙ ታሪክ የሰሩ ጀግኖች ያሉበት ክልል ነው። ለሆነምኛ የነዚህ ሰዎች ልጆች ሆነን ያባቶቻችን ልጆች ሆነን ይያለን ጣላትም ይሰጠንን አጀንዳ ምን ሸከምና በሱ ላይ ምኑ ለምናደር ይልቁንም እኛ ሐሳብ ማመንጨት ሲገባን በሰው ሐሳብ ምን ኖር ምኑ ለምናደር ለምን እንደሆነ ለኔ ግልጽ አይደለም። ሁልጊዜም በጣም አዝናለሁ። ለጥፋት እና ለተንኮልና ለችግር ሲሆን ሁሉም ሰው ይረባረባል። ለበጎ ሐሳብና ለበጎ ተግባር ግን አላይ ይሄን ማህበራዊ ሚዲያውን አይታችሁ ትውልድ ወዚያ ላይ ነው ያለውና መመዘን ይቻላል። ኦኬ ሱን ሪፈረንስ ላረጋ አልፈልግም ለሚሞገሰውም ለሚንኳሰሰውም እሱ ለኔ ሪፈረንስ አይደለም። በነገራችን ለኔ የራሴ መስመር አለ ከፍ ስላረገ ከፍ አለልም ዝቅ ስላረገ ዝቅ አለልም በራሴ መስመር ነው የሚሄደው የራሴ አቋም አለው። ግን ብዙ ሰው ሪፈረንስ ያረጋዋል ማህበራዊ ሚዲያውን ብዙ ሰው ይውልበታል። አሁን ደቀላልም ነገር መታየት የለበትም። ከዚህ ምን መለከተውና ምን ያየው ምንድነው ለክፉ ነገር ብቻ ነው የኛ ተስለን ምን መጣ በጎ ነገሮች ላይ መረባረብ አንፈልግም። በጎ ነገር ሲነሳ እንደውም ሌላ ነው የሚመስለው ሰውም ያተረፈበት ነው ይመስለው። ግን በጎ ነገር በበጎ ነገሩ መጥፎ ነገሩ በመጥፎ ነገሩ መሪም ካጠፋ መሪ በአጠፋው ልክ መተቸት አለበት የሚል እምነት ነው ያለኝ እኔ አቋምም ነው ያለኝ። እና ምን ለማለት ፈልጌ እኔን ማነሳው መከላከያ ሰራዊትን ከኛ ለመነጠል ሴራ ተሰርቶብናል። ሰው ከቤቱ ማኪያቶ ዞ ጃምቦ ይዞ በሰው መስዋዕትነት አገር ነጻ እንዲሆንለት በሰው መስዋዕትነት አገር እንዲከበርለት የሱ ሰላሙ እንዳይናጋ የሚፈልገው ሰው በጣም ብዙ ነው። እሱ የበኩሉን አስተዋጽኦ ሳያደርግ ለዘጠኝ ወር የቆመን መከላከያ ሰራዊት የሱን መስዋዕትነትና ድክመት ማንሳት ማየት እኔ በዚያ ቦታ ብሆን ብሎ መገንዘብና መረዳት ሲገባ ጣላት ሻጠር ተሰርቶብሃል ምርጫ እስከሚያልፍ ነበር ምርጫ ሲሰራ ያዋብይ እንዲያርጉ ጉዳ አደረገ ሲባል ይሄን ተሸክሞ ወገብ እስከሚጎብጥ ድረስ በዚህ ሐሳብ መኖር ለኔ ትልቅ በሽታ ነው ባይኝ። በነገራችን ላይ የኢትዮጵያ ህዝቦች የቀጣይ መውጫ ቀዳዳ የኢትዮጵያ መከላከያ ሰራዊት ውሸት ነው። ሌላው ሁሉ ከዚህ ቀጥሎ የሚመጣ ነው። የኢትዮጵያ ህዝብ እንደምታውቁት በተለይ ደግሞ ያማር ህዝብ ጥቁርም ነጭም የተነሳበት በተለይ አሁን ኢትዮጵያ የምትባለው ሀገር ደግሞ ምስራቅ አፍሪካ ላይ በሚኖራት ተጽኖ አፍሪካን ታሰባስባለች ብለው በማሰባቸው ነጮች በተለይ በሀገራችን ላይ ያደረጉት ያለውን ጫና ታቃላችሁ። ይሄን ሁሉ ጫና መከላከል ምንችለው በመከላከያ ሰራዊታችን። መከላከያ ሰራዊታችን እጅግ መስዋዕትነት ከፍሏል። እጅግ ከፍተኛ ተጋድሎ አድርጓል። አሁን ያገኘናቸው ላሉ ድሎች ሁሉ ግንባር ቀደሙ መከላከያ ሰራዊት ውሸት ነው። መሪዎቹ በሉ ሰራዊቱ በሉ 9 ወር ቆሞ የከረመ ሰራዊት አሁን ምን ይውጃል? አንዳንዶቹ መሪዎች እንደኔ ብታዋቸው የወገብ ችግር አጋጥሟቸው አሁን ልብስ ለብሰው ሲሄዱ ሰው ይመስሏቸዋል። ቀርባቸው ብታዩ ወገባቸውን አስረው ነው የሚያዋጉት። አሁን ቁጭ ለማዋጋት አይችሉም። አንዳንዶቻቸው አይታችሁ ይሆናል ሲያዋጉ ቁመው ነው የሚያዋጉት። በስሜት ውስጥ ነው የሚያዋጉት። ቁጭ ብለው እንኳን ማዋጋት አይችሉም። ወገባቸው እንዴት አስሮ ማለት ብዙዎች በብዙ በሽታ ውስጥ ነው አሁን ጦርነት እየመሩ ያሉት። ይሄን ተጋድሎ የሚፈጽም ኃይል ክደት ፈጸመ ቢልት ምንም ሞራል የለም። በነገራችን ላይ በሰራዊቱ ላይ ማን
ማንንም ሰው ከመሪ እስከ ተመሪ እስከ ህዝብ ሰራዊቱን እስከ እንትናችን ቢሆን ልዩ ኃይላችን ለመናገር ምንም ሞራል የለው ማንንም ምንም ሞራል የለው ማንንም ምንም ሞራል የለው ቀጭ ስለሌለ እዛ ካረቂቤ ስለማያልፍ ነው ወሬው እንጂ ማንንም ሞራል የለው ስለሆነ መከላከያ ሰራዊቱን የሀገራችን እና የህዝባችን መውጫ ቀዳዳና በር ነው ስለሆነ ይሄን መከላከያ ሰራዊት ማጠናከር ይሄን መከላከያ ሰራዊት ደጀን መሆን ይሄን ሰራዊት ሞራሉን መገንባት በጣም ያስፈልጋል አብራችሁ ስትውሉ ስታድሩ ደግሞ ፍቅሩን ታገኙታላችሁ እዚህ እንደምታዩ አይደል እኔ ብሆን ብለህ ታስባለህ ኦኬ እኛ ተመልሰን ኮማንድ ፖስት ላይ መተን እናደርጋለን ያን ግንባር የሚመሩት ጄኔራሎች ግን ከሰራዊታቸው ጋር ነው የሚያሉት የቀኑዋቸውን ውለው የሌሊት የጥላትን ማጥቃት ውሏቸው እንዳይበላሽባቸው እሱን ሲሰሩ ነው የሚያድሩት አድረጃ ሲያስተካክሉ ነው የሚያድሩት እንቅልፍ እንኳን የላቸው በቀን አንድ ጊዜ እንኳን ምግብ አያገኙ ይክራት ጦርነት እየመሩ በታሪክ የምግብ ፍላጎት እንኳን የለም ይሄ ላለፉት 9 ወራት የሆነ ነው ስለሆነም ይሄ ሰራዊት አገር አድኗል አሁንም አገር ያዳነ ነው ቀድም እንዳልኳችሁ በድል ከወሰር ነውኮ መከላከያ ሰራዊት እኮ የሚከፍለውን ዋጋ ከፍሎ ያስመዘገበው እንድል ሁላችንም እናቃለን ጉድለት የነበረው የኛ አመራሮች ነው የፖለቲካ አመራሩ ጉድለት ነው የነበረው የህዝቡ ጉድለት ነው የነበረው ህዝቡ አልተደራጀም አሁንም በመከላከያ ሰራዊት መስዋዕትነት እንዲኖር የሚፈልግ ህዝብ ነው የነበረው ይሄን ህዝብ ይሄን መከላከያ ሰራዊት ልጆቹን ልኮ ማጠናከር አይፈልግም ራሱ ሂዶ ማጠናከር አይፈልግም መከላከያ ሰራዊቱ እንዲህ እንዲያረግልህም እየፈለግ ራስ ከማት ሄድም ድሽክንም አሰድ ስለሆነ እንዴት ሊሆን ይችላል ስለዚህ መከላከያ ሰራዊት ላይ እንዲህ ተገጥ ምናምን ተሰራብን የሚል ወሬ ይሄ የተራ የጠላት ወሬ ስለሆነ ይሄንን ከመሸከም መውጣት የሚኖርብን ይመስለኛል ጦርነት ደግሞ በነገራችን ላይ እንዳሰብከው አይደለም እንደገመትከው አይደለም ቀድም እንዳልኳችሁ በትንንሽ ነገሮች ጭምር ይበላሻል ሁኔታዎቹ ይበላሻሉ እንዲህ አይነት ነገሮች አጋጥመዋል ይሄ ተመልሶ ራሱን ያደረጀ ባጭር ጊዜ ውስጥ ጣላትን መክቶ ለዚህ ድል ያበቃን ያለ መከላከያ ሰራዊታችን ስለሆነ መከላከያ ሰራዊታችን በዚህ ልክ ማየት በጣም አስፈላጊ ነው ብዬ አስባለሁ በመጨረሻም አሁን ሀገራዊ ጥሪ ቀርቧል መውጫ ቀዳዳችን መከላከያችን ነው ብለን ያነሳነው ይሄን በተግባር ማይተናል አሁን የመከላከያ ክራይቴሪያዎቹን ተሻሽለዋል ብዙውን ሰው ለማካተት እንዲሳተፍ ለማድረግ ድል ሰጥተዋል በዚህ ጊዜ አብዮት ልናካሄድበት የሚገባ ሁላችንም ተረባርበን ከቤታችን ጀምረን ወጣቶቻችን ልናሰማራ እድሜያቸው የሚፈቅድላቸው የትምህርት ደረጃቸው የሚፈቅድላቸው ወጣቶች የምናሰማራበት ጊዜ ቢኖር ይሄ ጊዜ ነው ብዬ ነው የማስበው ስለሆነም አሁን በየቦታው ባልባሌ ሁኔታ ህይወታችን ከሚያልፍ እዚህ የተከበረ ሰራዊት ውስጥ ገብተን ለሀገር ክብር ወድቀህ ተዋድቀህ አገርህን ከነጭም በለው ከጥቁር ከውስጥ ጠላትም በለው ከውጭ ጠላት ለመከላከል እድል ማግኘት እና ይሄንን ዩኒፎርም መልበስ በራሱ ይሄን ዩኒፎርም መልበስ ክብር ይሄን ዩኒፎርም መልበስ ማለት ክብር እኔ ይሄን ዩኒፎርም ስለብስ የሚሰማኝን ክብር ነው የማቀ ትላንት ወደ ነበርኩበት ቦታ በመለስ ደስተውን አልችለው መታወቂያዬን መንግስት ቢቀይርልኝ ማለት ይሄ ማንንም የሚለብሰው አይደል የተወሰኑ ሰዎች በክብር የሚለብሱት ልብስ ነው ለሆነም ለዚህ ዩኒፎርም መታደል ትልቅ ነገር ነውና ወጣቶቻችን ወደዚህ መሄድ ይኖርባቸዋል አላሳቸው ቤተሰብ ወንድም እህት የበኔ መስዋዕትነት እሱ ሊኖር መፈልግ የለበት በሁላችንም መስዋዕትነት ሀገር መገንባት አለበት ህዝብ መገንባት አለበት የሚል እምነት ተይዞ ለዚህ የሚሆን ቁርጠኝነት ኑሮን መከላከያ ሰራዊታችን ገብተን በመሳተፍ ገብተን በመሆን የነገ ጄኔራሎች የነገ የሀገሪቱ ከፍተኛ መኮንኖች በመሆን የህዝባችን ክብርና ሞራልም ለመጠበቅ የአማራ ህዝብም እንደ ህዝብ ጭምር በመከላከያ ሰራዊት ውስጥ የታሪኩን ያክል የሚመጥን ስብጥር እንዲኖረው መሰራት አለበት። ይሄን ሳትሰማራ ይሄን ሳትሰለፍ ማረጋግጥ አይቻልም። ማን ሂዶስ ባላንስ ሊያረጋግልህ ትፈልጋለህ? ለሆነም ራስህ ሆነ ነው ይሄን ማድረግ ያለብህና ይሄንን ቤተሰብም መላው በውስጥም በውጭም ያለው ኢትዮጵያዊ ሁሉ ይሄን በመምከር አሁን ብዙ ያመለካከት ለውጦች እያየው ነው ወደ መከላከያ ሰራዊት ሰው እንዲሰለፍ የተለያዩ ፍላጎቶች አሉ። አሁን ከታችም ብዙ ፍላጎቶች አሉ። እነዚህን ፍላጎቶች እኛ በአግባቡ ማኔጅ ማድረግ አለብን። ወጣቱና ህብረተሰቡ ደግሞ ይሄንን በመፍጠር መከላከያ ሰራዊታችን በአዳዲስ ኃይሎች በማጠናከር በቀጣይ አዳዲስ ጄኔራሎች የተማሩ ጄኔራሎች
እና ወቅቱን የሚመጥኑ አሁን መከላከያ ሰራዊታችን ከታጠቃቸው ዘመናዊ ትጥቆች ጋር አብሮ የሚሄዱ አመራር ለመስጠት የሚችሉ እነዚያ መሳሪያዎች የሚጠቀሙ ኃይሎች በመከላከያ ሰራዊታችን ውስጥ ሊኖሩ ካስፈለገ አሁን አዳዲሱ ትውልድ የተማረም የትምህርት ደረጃው የተፈቀደለት ሁሉ ገብቶ የመከላከያ ስልጠና በመውሰድ የመከላከያ ሰራዊታችን በማጠናከር የመውጫ ቀዳዳችን እንደብረት የጠነከረ ሆኖ እንዲደራጅ እና ለዚሁ የሚመጥኑ ቋሚ የሆኑ የመከላከያ ሰራዊት አባላት እንዲኖሩት ማድረግ ተገቢ ስለሆነ ሁላችንም በየድርሻችን ይሄ እንዲሆን ጥረት እንድናደርግ ነው መልእክት ማስተላለፍ እንፈልጋለን። ኢትዮጵያ ለማዳን ዘምታል መቼም የትም በምንም። ወደ ብልጽግና በማህበራዊ ገጽ የተሰሰር አማራጮች ወቅታዊ ትክክለኛና ጠቃሚ መረጃዎችን በፍጥነት ለእናንተ ይወዳጁን ይከተሉ። በፌስቡክ ገጻችን አማራ ፕሮስፐሪቲ ፓርቲ፣ ቴሌግራም አማራ ፕሮስፐሪቲ ፓርቲ ኦፊስ፣ ትዊተር አማራ ፕሮስፐሪቲ ፓርቲ ኦፊስ እንዲሁም በዩቲዩብ ቻናላችን አማራ ፕሮስፐሪቲ ፓርቲ ኦፊስ ይወዳጁን ይከተሉ። የአማራ ክልል ብልጽግና ፓርቲ ከብልጽግና ጋር ጉዞ ወደ ብልጽግና የአማራ ክልል ብልጽግና ፓርቲ።